ክፈት በለው በሩን የቁማር ቤቱን ጻፊ ተመስገን ደሳለኝ ሰሞኑን ቡሄለይነን ጫውታ የሚደራበት ደስታ የሚነርበት ጭፈራ የሚደምቅበት ነው ለልጆች መጣና መጣና ባመቱ አረንደም ሰነበቱ የሆያ ሆዬ ስንኞች ከጫዋታ በዘለለ የሀገሪቱን የፖለቲካ ባህል ተሸክመዋል ስርሰደዱን የስልጣን ትርጓሚ አመሳጥረው ይዘዋል ምርጫ ዲሞክራሲ ተቋማት ሎጉ ካልሆነ በቀር ሎካል አሻራ ኑሯቸው አለማወቁን እያዋዙ ይነግሯል ዛማሮት ሲጨሳል አጋፋሪ ደግሳል ያችን ንግስ ውጨውጬ በድንካልጋ ተገልብጬ ያችን ድንካልጋ መረኛ ያላንድ ሰው አታስተኛ መቸም ድራሲው ስነ መንግስትን ያብጠረጠረ ሊቅ እንጂ ኮበሌዎቹ አይደሉም የጭፈራው መልእክት ለመረዳት በሊጋባ ማረግ በሚከወነው አጋፋሪነት እንንደርደር ስራው ከጦር ሚኒስተሩ በታች ሆኖ ወደ ንጉሱ ሰው ማስገባትና ማስወጣት ማናቸውንም የጦር አለቃ ራስም ቢሆን ያዘዘ የመንግስቱን ስራ ማሰራት ነው ይህ የሊጋባነት ስም የሚሰጠው የንጉሰ ነገስትና የንጉሱ አነኛ ደጃ አጋፋሪ ለሆኑት ብቻ ነው ብላቲን ጌታ ማህተመ ስላሴ ወልደ መስቀል ዝክረ ነገር አጋፋሪው የንጉስና የሹማምንቱ የንጉስና የህዝብ ድልድይ ሲሆን በድንካልጋ የተወከለው ደግሞ ዙፋኑ መሆኑን ተግባብተን እንቀጥላለን ሆዲያባውን ብቅል ያወጣዋል እንዲሉ አጋፋሪው በዱላ መሬት እየደበደቡ የሚጨፍሩ ማቲዎችን አጥግቦና ጠጥቶ ይመረጃቸዋል ፕሮቮክ ያደርጋቸዋል ልጆቹም ነገሩ የማይነካን መንካት መንበሩን መነቅነቅ እንደሆነ ያውቃሉና ያርገዋን አመረኛነት ተችተው ሲያበቁ ፍራታቸው ሆነ ክፉ ዓለም አሰባቸው በግጥም ያስረዳሉ ሆያው ሆየ ጉዴ ጫዋታ ነው ለማዴ ወዳዝ የሉይነት ማሳረጃ ቃታ በሆነበት አገር እንዲመዳፈር መዘዙ ብዙ ነው ረኛ ምን አለ የተባሉ የሚሰልሉትም እዚህ የሚመደቡ ታዳጊዎች እንደሆነ አትዘንገው በሰቅጣት ፍጅት የተቋጨው የሰገለው ጦርነት የተከሰቀሰው አልገው ያላንድ ሰው ባለማስተኛቱ ነው የክቡር ዘበኛ ሰራዊት አዛውንቱን አፈንጋጭ ታከለ ወልደዋሪያት ከነመኖሪያ ቤታቸው የደመሰው ትርፋልጋ ባለመኖሩ ነው በሴረ መንግስቱ ኦን ሊዮን ተቃርቦ የነበረው ኮንስቲቱሽናል ሞናርኪም ሆነ መሬት ላራሹ ያጓለደው የካጅታቢዮት የተሰለበው በድንካልጋ ፖለቲካ ነው ጀነራል አማናምዶም ጀነራል ተፈሪ ባንቴና ኮሎኔል አጥናፉ አባተም የተለሸኑበት ምክንያትም እዚያ አጣጣው የሄደን የመጀመሪያ ሊቀመንበር ያደረ ጥበቡ ጀብየሳ ባንድ መጣጥፍ ከትግሉ የተባረሩት ወንበሩ አንድ ስለሆነ ነው ማለቱን አስተውሳለሁ እሱም ለመለስ ዜናዊ የታጭ ነው ጆር ማመድ ሁለት መንግስትን ያለው አብይና ቅሮስ ሲል መሳሳቱን ደግሞ የፍርድ ቤት ሆሎ ይነግራል የለማ መገር ሳጣፈንታ የተበየነው በዚህ በኩል ነው ለቪኦኤ ሰጠውን እንቶፈንቶም ሆነ በኢትዮጵያ ጠል መታማቱን እርሰው ነገሩ ከመቀዳደም እንጂ ለዘውግ ከመቆርቆር አይዛመድም ይህም ሆኖ በየትኛው ማገር እንዲህ አይነት ጸቦች በዳቦ ስማቸው እንጂ በስነ ፍጥረታቸው ተገልጠው አያውቁም በስልጣን መጣላት የፖለቲካ ሳይንስ ቢሆንም ምክንያቱን እንደወረደ መናገር ግን ነውር ይሆናል ጨዋታው ወለፈንዴ ይበዛዋል በተቀረ ለማከፍሮንቶ ዶፎር የተገፈተረው በፍንፍኔ አለመሆኑን ወረታችም ንጋፈጠው የሽመልስ አብዲሳ ንግግር አስረጅ ነው ስራት አልበኝነቱ የነሱን ማስተዳደር ይጨምራል ሰው ተዘግዝቆ ሲሰቀል የሁሉ ባንክ ሲዘረፍ ጉጅና ምራብ ወለጋ አኬልዳማ ሲሆን የክልሉ ፕሬዝዳንት ለማ መገርሳ ነበር በዚህ ላይ ካፈነገጠ በኋላም ካብይ ጋር ስላለው ልዩነት ያለው ነገር የለም ስላልተመለሰው የኦሮሞ ጥያቄም ሆነ ማህበረሰቡ ተቃደበት ስለተባለው አጀንዳስ ምን አለ ህዋት አዲስ አበባን ሲረግጥ ብሶት የወለደው የኢህአዴግ ሰራዊት ለሰፊው ህዝብ ጥቅም ተቆጣጥሮታል ያለው በቅጣፊነቱ አይደለም ከሩብ ክፍለ ዘመን በኋላም ወጭና ኪሳራን አስልቶ ለምን የታገልኩት ለቤት ዘመድ ጥቅም ነው አላልክም ብሎ ለመውቀስ ደንቡና አሰራሩም አይፈቅድም እንደ ኮሮና ዘመን ኢትዮጵያነትን የፊት ማስካ ጠልቆ መምጣቱን ለመዘንጋት ጊዜው ገና ነው ዝረየው የውሃት የሆነው ኦዴፓም ሲሸነፍ የመገበር ሲያሸነፍ የመጠቅለል ተላምደው በጅን የተላለፈ ነው የደርቢ ፖለቲካ ከለውጡ ወዲህ ጠንክሮ በመውጣት በየደረጃው ሰንጠረዥ አናት የተቀመጡት ኦሮሞንን ወክላለን የሚሉ ፓርቲዎች ናቸው የቀጣዩ ምርጫ የሞት ምድብ ኦዴፓ ኦፌኮ ኦነግና ክፍልፋዮቹ የሚገኙበት ነው በአናቱ ደርቢ ናቸው በደርቢ ግጥሚያ ጥርስ መሳበር አይን መፋሰስ አዲስ አይደለም ህጉንም ሜንጫውንም እንደ ቦክስ ጓንት ማጥለቃቸው ግን ለሀገራዊ ፍርሰት ያሰጋል
የደረለውጡ የኦሮሚያ ፕሬዝዳንቶች ከሳራዊ እብሪት ገፊ ምክንያት ምን ነው? ለማም ሆነ ሽመልስ የተናገሩት በገብር እየታየ ጉዳዩን የግለሰቦች ተናጠል ቅጅት ለማስመሰል የሚደረገው ሩጫ ጫፊ ወጣ አዳሪነት ነው። የክርክሩ ብሽቅ ደግሞ የመልክቱን ጭብጥ ጥሎ ድምጹ በደብቅ መውጣቱ ላይ መንጠልጠሉ ነው። ህዝቡ በተሰበሰበበት ድምጽ መቅጃ በተደቀነበት የተላለፈውን እግሬን ለማሳጣት እነግሬን ለማጋጨት የሰራጭ በሚል ሐረጎች ለማቀለል መሞከር አይመስጥም። የቁማር ፖለቲካ ሽመልስ አብዲሳ የጥላቻ ንግግር የሚከለክለው አዋጅ ከወጣ በኋላም ለህግ መገዛት አልፈቀደም። ተወጋጁን የድንካልጋ የስልጣን አረዳድንም ህጋዊ የስነ መንግስት መርህ አድርጎ ይዞታል። የፖለቲካ ሳይንስና አርት አቻ ትርጓሚም ቁማር ነው ባይሆንዋል። ቁማሩን በደንብ ነው የተጫወትነው። ቁማሩን በደንብ ስለተጫወትነው ነው የበላነው። ፖለቲካ ደግሞ እናንተ ሰዎች ተንኮል ነው፣ ሌላ ነገር አይደለም። ምን ያህል ተንኮል ትችላለህ ነው፣ ምን ያህል እንትሪጅ መጫወት ትችላለህ ነው። የሁነት ብልጽግና ከተጠማሪዎች ይልቅ ባላንጣዎች የተሰባሰቡበት እንደሆነ ያሳብቃል። አንባቢ ሆይ፣ የኦዴፓ መሪዎች ንግግር ሐሰት ነው እያልኩ አይደለም። ሰውየው የተናገራቸው በሙሉ ፍትህ መጽሔትን ጨምሮ በተለያዩ ሚዲያዎች ሲዘገቡ የቆዩ ናቸውና ጥቂቶቹን ማንጸሪያ እናድርጋቸው። አንደኛ፣ ህዋት ያደግን በፈጠረበት ማህፀን ብልጽግናም ስለመወለዱ ከተነተነውን ጀምር። ያደግ ገና ሲፈጠር የቀድሞቹ የወዴድ መስራቾች ሰዎች ለመታገል ሞክረዋል፣ ግን አልቻሉም። ያልቻሉበት ምክንያት ደግሞ ጠመንጃ ስለሌላቸው ኃይል ስለሌላቸው ነበር። ይህንን እያንሰላሰሉ ሰራዊቱ በአንድ ብሔር የበላይነት እየተዋጠ እንደሆነ ክልሉ ልዩ ኃይል በብዛት ማስታጠቁ ከ2010 ዓመተ ምህረት ወዲህ የሜቴኬ ጦር መሳሪያ ዋና ደንበኛ መሆኑ ተደጋግሞ መዘገቡን ማስታወስ በቂ ነው። ሁለተኛ፣ አፋን ኦሮሞን በተመለከተም ከእውነታው አራቅም። ጠቅላይ ሚኒስትሩ በህዳር ወር አጋማሽ በፌስቡክ ገጻቸው የፌዴራል ስርዓቱ እስካሁን የነበረበትን ስህተቶች ለማረም በሚያስችል መልኩ እንደሚደራጅ ከጻፉ በኋላ ከአማርኛ በተጨማሪ ኦሮመኛ፣ ትግረኛ፣ ሶማለኛና አፋረኛ የፌዴራል የሥራ ቋንቋ እንዲሆኑ መወሰኑን ማስረገጣቸው በራሱ የጉዳዩን ሕገ መንግሥታዊነት ይጨፈልቀዋል። ከሽመልስ ንግግር አዲሱ ነገር አምስት ቋንቋ ስንል ለሌላው ተጨንቀን አይደለም የሚለው የውስጥ ዘ ምክንያት ይፋ ማድረጉ ብቻ ነው። ሦስቱ ቋንቋዎች ለፉገራ መሆኑ የሚያረደው ኦሮመኛ በጀት ተመድቦለትና ትምህርት ቤቶች ተከፍተውለት በስፋት ሲሰጥ እነሱን ያስታውሳቸው አለመኖሩ ነው። በከተማው የመንግሥት ተቋማቶች ላይ የተሰቀሉ ታፔላዎችም ምስክር ናቸው። እንግሊዘኛን በማተለቅ ሽፋን አማርኛን ማርቀቃቸውና ኦሮመኛን ማሳረጋቸው ጋድ ይታያል። በነገራችን ላይ በወርሃ መጋቢት 2011 ዓ.ም ተመረተ በታተመችው ፍትህ መጽሔት የአዲስ አበባ ስንብት በሚል ርዕስ በሺ የሚቆጠሩ መምህራን ከትምህርት ሚኒስቴር የዘውውር ሕግ ባፈነገጠ አሰራር ከኦሮሚያ ወደ ሸገር ፈልሰው የከተማው ትምህርት ቢሮ በሚያስተዳድራቸው ትምህርት ቤቶች በደብዳቤ በመመደባቸው መዝገቡ ልብ ይላል። ሦስተኛ፣ አዲስ አበባ ላይ መፍትሄ የሚመጣው በሦስት ነገር ነው። አንደኛው ሰውን ማስፈር ነው። ለዚህ ጥያቄ ማስረጃ ነዶ በግፍ አለ። ለማ መገርሳም ዲሞግራፊውን እየቀየርን ነው ካለ ዓመት አልፎታል። በቅርቡ 13,000 የኮንዶሚኒየም ቤቶች ለኦሮምኛ ተናጋሪዎች ስለመታደሉ የሰማነውን ለማመንም ቤቶቹ ኢንቨንተሪ እስኪደረጉ አንጠብቅም። በአናቱም የኦሮሚያ ብልጽግና ማዕከላዊ ኮሚቴ አባል ዶክተር ቶላ በሪሶ በ5/12/12 ዓመተ ምህረት ለኢቲቪ ፒቲ ኮራፕሽን በሚል ከተገመገሙ አጀንዳዎች መሃል መታወቂያ ማደልና የመሬት ወረራ እንደሚገኙበት መናገራቸው የዓይን እማኝነት ነው። የመታወቂያው ዜናም ገና በማለዳ ድርጅቱን በማጋለጧም ከሥራ የተባረረችው ወይዘሮ ሰናይትን በአክብሮት እንድናስታውስ ያስገድደናል። ባልደራስንም ካዋለዱ ምክንያቶች አንዱ ነው። የመሬት እንኳን ስፍር ቁጥር የለውም። አርቲስት አጫሉ ሁንዴሳ ቡልጋሪያ አካባቢ 10,000 ካሬ ተሰጥቶት 80 ሚሊዮን ብር መሸጡን መጥቀስ በቂ ነው። እንዲህ አይነቱ መማገጥ መጪውን ጊዜ ቀድሞ ከሳች ይሆናል። አራተኛ፣ አድሏዊ የኢኮኖሚ ተጠቃሚነትን በተመለከተ አሁን እኛ ኦሮሚያ ከልክ በላይ እየለማች ነው፣ ሌላው ክልል ከልክ በላይ እየተጎዳ ነው ማለቱን እናምናለን። ለቀጣዩ አዲስ ዓመት ከፌዴራል የተጋነነ በጀት መድበዋል። ከንግድ ባንክ በቢሊዮን የሚቆጠር ብድር ለሰዎቻቸው ተሰጥቷል። ትራክተር ማደል፣ ቲሸርት እንደማደል ቀሎላቸዋል። መሠረተ ልማቶች እንደ ችግኝ እየፈሉ ነው። ከፌዴራል ሰፊ የሥራ ዕድል አግኝተዋል። ወዘተ ወዘተ ሲዘገቡ የከረሙ ጉዳዮች ናቸው። በእርግጥ ሁኔታው እንዲህ በፍጥነት የተተገበረው በኦዴፓ አቅም ብቻ አይደለም። ዘውግ ተጋሪ ያልሆነውን ኢትዮጵያ የማያሳምን አጀንዳ ሲኖር ሁሉም ቡድኖች ልዩነታቸውን ወደ ጎን ብለው በወል በመሰለፋቸው ነው።
የሥራ ክፍፍሉም የሚከተለው ነው። ነጆር ኦሮሞ ተገፋ፣ ኦሮሞ ተበደለ፣ ጥያቄው ተቀለበሰ በሚል ፕሮፖጋንዳ አየሩን ይረብሻሉ። የተጠለፈ ትግል መጻፍ ይደርሳሉ። ሙዚቃ ያቀናብራሉ። የጠቅላዩናት አማራናቸው ብለው ይቀሰቅሳሉ። ይህንን ተከትሎ ቀሮ መንገድ ይዘጋል። ምንጫየው ዘወዘ የተፈረጀው ለይፎክራል። በፌደራል መንግስቱንም ሆነ በክልሉ የነገሰው የኦሮሞ ሊቅ ድምጹን አጥፍቶ ያደፍጣል። ፍራተን ስራፍቶ ሰላም ደፍሮሶ ነገሩ ሲከር የቤሩን ጥቅም ባስከበረ መልኩ ጉዳዩ ይገደላል። ገዳዩ አላልኩም። ይሄ ራሱ ስቴፕ ያለው የቁማር ጨዋታ ነው። የሽመልስ ንግግር የፈጠረውን ተቋሙ የሚከላከሉት ብራነ መስቀል ሰኝና ጓዶቹ መሆናቸው ባስረጅነት ይጠቀሳል። ባናቱን ሽመልስ እንዳለው ፖለቲካ ተንኮል ነውና ላማንም ጥጃዋንም ይዘው በኩበት ሲላቀሱ ለልፍኝ አስከልካይነት የሚጋፈው አዴፓ ነጠላ ዘግዝቆ ያስተዛዝናል። ሳፊና ዴታ ካንድ ብሔር በዛ ያሉ ሲንጫጩ ደግሞ እንዳጥፊ አንገት አንገቱን ይቀብራል። ወደ መዘና ከተገባ የጠቅላይ ወንበር የሁሉንም ሚኒስተሮች ማስገንዳቱ ግን አይሳተውም። 4 ኪሎ ነው የጨበጠ ብሔር ከንቲባ ነቀርቶ ክፍለ ከተማ ሲሰጠው ትርፍ እንደሆነ አይጠፈውም። ጌታዬ ፍቅር ያሸንፋል። ተቀናስተና ተደራድረ የምትቃረጠውን ስልጣን አይመለከትም። ሌላው የኦሮሞ ፖለቲካ መገለጫ ፍላጎቱን በታዋቂ ግለሰቦች በኩል ማንጸባረቁ ነው። ኦፌኮ በጀዋር መሐመድና በበቀለ ገርባ የሚቀነቀኑ አጀንዳዎችን የተናጠል አመለካከታቸው ለማስመሰል ሲታተር ተደጋጋሚ ጊዜ እጅ ከፈንጅ ተይዟል። አምስተኛ ዘመር ለማብዛት ኳልኩሌት ተደርጎ ብዙ ነገር ተሰርቷል። ደቡብ ብዙ ተሰርቷል። ባህር ዳር አባይ ተክዶ ብዙ ተሰርቷል። ብዙ ነው ማለት ነው። የምንችለውን ኮንቬንስ አድርገን ያልቻልነውን ኮንፊውዝ አድርገን የምስክርነት መስቀለኛ ጥያቄ እንጂ ማብራሪያ አይፈልግም። የኢንጂነር ስመኘው በቀለና የጀነራሎቹ ግድያ እዚህ ተካታች ነው። የባህር ዳሩ ክስተት በተሳሳተ ወሬ የተደናገሩ ሰዎች የፈጸሙት ይሆን? ተራፊዎቹ የአዴፓ መሪዎችስ ያመነ ይድናል በሚለው አማናዊ ቃል ተጎሚተው ነውን? ሰባተኛ ብልጽግና ፓርቲ የፖለቲካ ፕሮግራሙ ፍቃዱ እንዳብራራው የመተዳደሪያ ደንቡ የኦሮሞን ዘብ ፍላጎትና ጥቅም እንዲመልስ ነው የተሰራው። ብልጽግና ምንም ካሁን በኋላ የሚመራው ኦሮሞ መሆን አለበት። ካልሆነ ደግሞ ኦሮሞ ሊፈቅድለት ይገባል። እንደዚህ አይነት ፓርቲ ነው የተገነባው። መቼም ከዚህ በኋላ ከኦሮሚያ ክልል ውጭ በብልጽግና ስም በመርጫ ለመወዳደር የሚዳፈር የፖለቲካ ሀሁ ያልገበው ነው። ሰባተኛ የቀድሞ ሰዎቹ ኔሽን ቢልዲንግ አቦሬትድ ሆኗል። መቶ ዓመት ተሞክሮ አንድ ብሔር፣ አንድ ሃይማኖት፣ አንድ ባህል የሚባለው ወድቋል። አሁን እኛ እንደ ኦሮሞ እኛን የምትመስል ኢትዮጵያ መልሰን ሪኮንስትራክት ለማድረግ ሱፐርስትራክቸር ውስጥ ኦሮሞነትን ለመትከል እድላለን ማለት ነው። በዚህ ንግግሩ በአፋዊነት ብሔር ብሔረሰቦችን የምትመስል በማለቱ ካመሰገንክ በኋላ የፌደራል መንግሥት ኦሮሚያን ስለተቆጣጠረ ነው ያለውን ስትደምረው በኦሮሚያ የተደራጁ ፓርቲዎች ፖለቲካ የኢትዮጵያ አንድነትን ተስካር ስለመበላቱ ይገልጥልሃል። የአብይ አስተዳደር የአቤቶ መሆኑንም ይነግርሃል። እዚህ ድረስ ተከትለኝም ተረኝነት የለም ትለኝ ይሆን አለኮ። ስምንተኛ ሌላው ቁማር ኦዴፓ፣ ኦነግና ጀዋር ኦፌኮም አለም በቀሮ ባለቤትነት የሚጎራረሉት ነው። ሽመልስ ቀሮን ወደድክም ጠላም ኦዴድ ነው የፈጠረው ሲል ዳውድ ኢብሳ ደግሞ ማን ነው የበለጠ ድርሻ ያለው? ማን ነው ስምሪት ሰጪው? እንዴት ነበር የሚንቀሳቀሱት? አሰራራቸው ምን ይመስላል የሚለው ወደፊት ቢገለጽ ይሻላል በሚል ክንብንብ ወደ ራሱ ይስበዋል። ጀዋር በግላጭ የቀሮ መሪ እንደሆነ ተናግሯል። ስብስቡ አንገት ሲቀነጥስ ደግሞ ለተወሰኑ ቀናት ድምጻቸው ይጠፋል። በእርግጥ ይህ የቁማር ባህሪ ቢሆንም ብሔሩን እንወክላለን የሚሉ ድርጅቶች ፖለቲካ አሳዳጊ እንደበደለው ልጅ በደባል ሱስና ቁማር መጠመዱን ግን ግላጭ አወጣዋል። ቁማር ባህር ዳርን ተሻግሮ ዲሲንም አልፏል። ለማም ቢሆን ላወዳደቁ ካልታዘነ በቀር ባብይም በኦነግም በኦፌኮም ቆምሮ ነው የተበለው። እዚህ ጋር ሳልጠቅሰው ማለፍ የማይቻለኝ ዳውድን የሚያህል አንጋፋ ፖለቲከኛ እንዴት ሿሿ እንደተሠራ በሚዲያው ሲያወራ አንጀት የመላወስ ነው። ከአስመራ እግሩን ከማንሳቱ በፊት በፊርማ የተደገፈ ስምምነት ለምን እንዳላደረገ ደረጃ ላይ ሲጠይቀው እንዲህ ነበር የመለሰው። ከአቶ ለማ መገርሳና ዶክተር ወርቅ ነገበያው ጋር በአስመራ 4 ሰዓት ሙሉ ነው ቁጭ ብለን የተነጋገር ነው። ስምምነቱ ነጥብ በነጥብ ነው። እነሱም ማስታወሻ ይዘው እኛም ማስታወሻ ይዘን ከማስታወሻው በኋላ እንፈራረማለን የሚል እንትን ነበርን። ግን የሆነ የአየር ሁኔታ ገጥሞ እንዳል እንቸኩላለን ብለው አቮይድ አደረጉ። እውነትም የትም ተወለድ በሻሻ ደግ ስጠነኛ ኦሮሚያ ከትግራይ በቀር ከሁሉም ክልሎች የወሰን ጥያቄ ቢኖረውም ከድንበር አካላይ ኮሚሽን ይልቅ በቁማር እየሄዱበት መሆኑን ሽመልስ ተናግሯል። እንደምታውቁት ድንበሩም አልቋል፣ አዋጅም ተጠናቋል። አዋጁ ግን ምንም አይጠቅመንም ማለቱን ይዘህ ጌዲዮን በማስረጃ ቁጠረው።
ከሲዳማ ወንዶገነትን ለመንጠቅ መጋደላቸውንም ሆነ ከተለያዩ አጎራባች ክልሎችና ዞኖች የፈጠሩት አተካራ በንጥልጥ ነው። ኮላይታ ጀርባ የጆር መሐመድና ዳውድ ኢብሳ እጅ እንዳለ ሲነገር መቆየቱ አይቃለልም። ከዋት ጋር አገናኝ መኮንን እንደሆነም ተሰምቷል። ጥቂት ስለወላይታ የዞኑ ማህበረሰብ ያነሳው ጥያቄ እገ መንግስታዊ ነው። በነሱ የተጀመረ በነሱ የሚቆም አይደለም። ተቋማቸው ደማብሳሽ አጥፊነትን ባይቀላቀልም ከ16 በላይ ዜጎች በመከላከያ ሰራዊት መገደላቸው በሰላማዊ ትግል ተስፋ አስቆራጭ ነው። ለችግሩ መካረር ጋሞ ቁጫ ወረዳና ዶርዜ ህብረት እንዳኖራቸው ወላይታ ያስራል በሚል መጠርጠሩ እነዚህ ብሔሮችን እንጓጣዋለን ስጋት ያከላለልና የመሬት ጉዳይ ተጠቃሽ ናቸው። በሚዋሰኑበት አካባቢ በወላይታ ለመስኖ የተጠለፈው 32 ሄክታር መሬት አለመግባባቱን አንሮታል። የሆነው ሆኖ በኢትዮጵያ አንድነት አንዳችም ጥርጣሬ ኑሮት በማያውቀው የወላይታ ማህበረሰብ ላይ ያውን ፍጹም ጨዋ በሆነ መንገድ ተቋሙን ሲያሰማ የጭቃኔ ጭፍጨፋ የፈጸሙበት የጸጥታ አካላት በግ ሊጠየቁ ይገባል። ነገር አዴፓ ከጥልቅ እንቅልፉ ለመንቃት እየተንጠራራ ይመስላል። ከቀናት በፊት ባጠናቀቀው ስብሰባ የተወሰኑ አመራሮቹ በኦሮሚያ የተፈጸመው የዘር ማጥፋትንም ሆነ የክልሉ አስተዳዳሪ ወንጀለኛ ንግግር አጥብቀው ግዘዋል። ቢዘገይም ከመቅረት ይሻላል በማላቸው የሰረገው መንፈራቀቅም የሚነሱ ጉዳዮችን ተንተርሶ ተንጸባርቋል። ህዋትን ማግዘፍ የራያና ወልቃይትን ጥያቄዎች ማጣጣል በአንድ በኩል ተቃራኒውን ማቀንቀን በሌላኛው ጠርዝ ተስተውሏል። አዴፓንና ሽመልስን በተመለከተም ጠንካራ ተቋሞ የሰነዘሩ ጉዳዩን የግለሰቡ የብቻ ለማስመሰል የሞከሩና በመንግድ ያለፉ የሚሉ የክፍረቱ መገለጫዎች ተሰምቷል። ድርጅታዊ ተቋሙ አፈንግጦ አጉል ነገር ከማንበሩ በፊት ዶክተር አብይ ባህር ዳር ሄደው የሽመልስ ንግግር በይዘትም በውጤትም ትክክል እንዳልሆነ አስተባብሏል ወይም በራስ ቋንቋ አደናግረው ቁማሩን በልተውታል። ከሰብሰባው መጠናቀቅ በኋላ ምሽቱን ከስራ አስፈጻሚ አባላቱ ጋር ብቻ ባደረጉት ቆይታ ፖስቴ መጥተው እድላቸውን አስፍተዋል። የመድረኩን ምስቱ አማራናት በገፋናቸው ቁጥር ኦነግ ስለሚሆኑ በግምገማ ነው ማስተካከል ያለብንና የመሳሰሉ ሽንግላዎቻቸውን ወደ ጎን ብለን ሚዛን የሚደፋ መልእክታቸውን እናንብብ። በፌደራል ደረጃ የሚኒስትር ስልጣን ሲሰጣችሁ ዴታው አላሰራለ ትላላችሁ፣ ምክትልነቱ የተሰጣችሁ ደግሞ ዋና አስቸጋሪ ሆነ የሚል አቤታ ታቀርባላችሁ። ይሄ የሮሮ ፖለቲካ አይጠቅማችሁም። የአዴፓ መሰረታዊ ችግር አድሮትና አፋራምነት የተጫነውና በተላላኪ ስነ ልቦና መገራት ይመስለኛል። አሊያማ በአንድ መስመር ተሰልፈህ ከድርጅቱ ህግና መርህ የሚያፈነግጥን መጋፈጥ ተራ ግዴታ እንደሆነ አይጠፋውም ነበር። አፍጠር ላይ ብቻ ማፍጠጥም ያስገምታል። የገፋን መልሰ ዘራፍ የጠቅላ አሽከር እያሉ ማጀብም አጓራት ነው። ማሳረጊያ፣ ያለፉት ሁለት ዓመቶች የኦሮሞ ፖለቲካ ለዲሞክራሲና እኩልነት ማን መሆኑን አስረግጧል። የበቀልና የጥቅም መናሪያነቱን በበቂ አሳይቷል። ሰሞኑን የሾለከው የሽመልስ ንግግርም ድብቁን ብሉፕሪንት ሐላል አድርጎታል። በዚህ መበሳጨት ያለበት ኦዴፓና የብሔሩ ሊቃን ብቻ ናቸው። የተቀሩት የብልጽግና ባል ድርጅቶች ይህ ጉዳይ በግምገማ የሚፈታ ለመሆኑን ተማምነው ለማና ሽመልስ ካስተላለፉት በተጨማሪ ሌሎች አሉላ ያሰራሮችንም መርምረው የርምት እርምጃ በመውሰድ አገር የማዳን ግዳዛቸውን ሊወጡ ይገባል። በተለይ አዴፓ ኦሮሞና አማራን ለማጣላት የታቀደ ነበር እያለ ጣቱን ወደ ሞተው ጅብ የሚጠቁምበትን ማደናቆር ቀንሶም የተላመደውን የግንባር ፖለቲካ ጥሎ ስለ ውክልናው ክብር ሲል እርታዊ የማስተባበር ሚና በመያዝ ታሪካዊ ኃላፊነቱን ካልተወጣ ኃጢአቱ በእርሱ የከፋ ይሆናል። ብልጽግናን ከባላንጣ ፖለቲካ መታደግ የሚቻለውም በዚህ መንገድ ብቻ ነው። የማያዳግመው መፍትሄ የቁማር ቤቱን በርግዶ የድንካልጋ ፖለቲካ በመንቀል ተቋማት ላይ መትከል ነው።